ለእናትነት ፍቅርሽ እልፍ ዓመታት ኖረሽ ላንቺ ብታዘዝሽ እግርሽን እያጠብ ሺ ጊዜ ብስምሽ ምን ባንቀባረረሽ በውድ ቁስ ስጦታ ልክስሽ አልችልም እማንችን ውለታ ውበት ነሽ ማረጌ ፈገግታዬ ይሳቄ ደስተኛ እንድሆን እንድታይ ደምቄ አድሉኝ ባኖረሽ ብሰጥሽ ወርቅ እንቁ አይሆንም እንዳንዱ እንደ ፍቅርሽ ብቁ ምንም ድሃ ብትሆኝ ባይኖርሽ እላፊ ከሷንሽ አላውቅም ለእኔ ስትለፊ ራስሽን ረስተሽ ሌት ተቀን ስትሰሪ እምይ ተጎድተሻል እኔን ስታኖሪ ወዝሽን ጠብ አርገሽ ውበትሽ ረግፎ አንሰሽ አቀናሽኝ እምይ ፍቅርሽ ገዝፎ ውብ ቃል ባሰባጥር ባቆለጳጵስሽ የሚገልጽሽ የለም አይገኝም ልክሽ ለእናትነት ፍቅርሽ ለእኔ ሆንሽ ሁሉ የእኔ መድከም መልፋት ያንችን ባያህሉ እማ ካረክሽልኝ ያንዱ እንኳን ግማሹ ክፍያው ስንት ነው ምንድን ነው ምላሹ ከወደዳችሁት ላይክ ያድርጉ የተሻለ እንድንሰራ ብርታት ይሆነናል።